ሲጥለኝ ከዳር ዛሬም ጠብቅሻለሁ ማንንም ሳልፈራ። ፈራ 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 ወይ ድሌ ፈራ ወይ ድሌ። አረ ፋሲል አንተ ነህ ጥፋተኛ፣ እንዳትጨርሰው ማለት ጠብቅሻለሁ ከዳር ጠብቅሻለሁ ማንንም ሳልፈራ። አይ ጉድ አይድ መዘርዛለሁ አዛኝ ተበደ። እሺ ከእሷ ጋር ያለው ወይስ ፍቅር ላይ አልገባኝ። ፋሲል ግጥሙን እስቲ ምን አለ? ኖ ኖ ኖ ኖ በቃ አንተ ልንገር፣ እኔ እንጃ ተሙ አይባልም። ሌላ ስራ ነው መፈለግ ያለብን። ተሙ ተሙ ኪኒኔ እንኳ እንደዚህ አልተባለም እኮ ኪኒኔ እንኳ እንደዚህ አልተባለም። የተነሳበት ሀሳብም እንደው ሀሳብ የለውም። የእጅ እግሩም አይጨበጥም። እጅ እግሩም አይጨበጥም። ሳንጫው ያኛውን ልጠሙ እንዴ? ግጠሙ ስምንተኛ ትራክ ላይ ሳጆ ወይኛውን የትኛው? አይ ፋሲሉ በቃ ችግር አለ ማለት ነው። አረ የለብኝ ደግሞ ንጉስ የለብኝ የለብኝ። ቀጥል ቀጥል ተቀጥለው እንባል። የትኛውን ሳንጆ? ይሄ የልጅነት ፍቅር የሚለው እሱን ላድርገው ወይስ ያኛው? ቆይ እኔ ግጥሙ ልንገርህ። እኔ ተሙ ያኛውን በልለት ርዕሱ ልንገርክ። እህቴና የእህቴ የባሏ ጓደኛ በሰሩብኝ ደባ ከቤተሰብ ተጣልቼ መንገድ ላይ መውደቄ በጣም አቅሜን ሰብሮታል የሚለው እዚህ ጋ ነው። ሮብ አርቢ ስቃል የሚባል ማስታወቂያ ይሰራለት። እሱን ብትለው አሪፍ ነው። የፋሲሉ ሙዚቃ ነገ ይወጣል፣ ነገ ይለቀቃል እና ሁላችሁም እየገባችሁ ኮመንታችሁን ወንድማችን፣ ያው ሁሉም ሰው ያውቀዋል፣ ጀግና ድምፃዊ ነው። በዛ ላይ ጥሩ ስብዕና ያለው ትሁት የሆነ ራሱን